በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን የክቡር አባታችንን የአባ ጊዮርጊስ ዘጋስጫን ገድል ማንበብ እንጀምራለን። ይህች መልካም ሰማየ ሰማያት በማይወስነው የኪሩቤል ጀርባ በማይሸከመው የዓለምን ፍጥረት ሁሉ በልቡ ሐሳብ በፈጠረው የቀኑንም ብርሃን በቃሉ ንባብ በፈጠረው በረቂቅ ደመና ሆድ የውሃውን ግዘፍ በሚቋጥረው የባህር አንበሪንም በሚቆርጠው ልዩ ሶስት በሆነ በስላሴ ስም ኃይሉን ሁሉ መናገር አይቻለንም። ነገር ግን እውቀትን ለእርሱ እንተውለት ለዘላለሙ አሜን። ምዕራፍ አንድ ንጹሕና ድንግል የሚሆን እግዚአብሔርን የለበሰ የአባታችን የጊዮርጊስን የአንደበቱን ቅልጥፍና የቃሉንም ጣዕም ገድሉን ትሩፋቱ በመልካም መስማማት እንጽፍ ዘንድ በእግዚአብሔር አጋዥነት እንጀምራለን። በንጹሕ ኃይልና በፍጹም ልብ መስቀሉን ይሸከም ዘንድ ጌታችን ክርስቶስን የመሰለው እርሱ ጌታችን በወንጌል መስቀሉን ያልተሸከመ ያልተከተለኝ የኔ ደቀ መዝሙር መሆን አይችልም እንዳለ፣ ዳግመኛም በሰማያት ላይ የአባቴን ፍቃድ የሚያደርግ እርሱ እናቴ፣ ወንድሜ፣ እህቴም ነው አለ። ይህች መልካም ተስፋ አባታችን ጊዮርጊስን በስጋው ቁስልን ይታገዝ ዘንድ የመስቀሉንም ተግዳሮት ይሸከም ዘንድ አተጋችው። ነፍሱን ያገኛት ዘንድ ጣላት፣ ይገዛትም ዘንድ ናቃት። በኃላፊውም ገንዘብ ወዳጁን ገዛ፣ ይኸውም ምጽዋት ነው። ባለቀ ጊዜ በዘላለም ቤታቸው ይቀበሉት ዘንድ የቤተ ክርስቲያን የአንድነቷ ፍጻሜ እነዚህ ናቸው። የኃላፊውን ዓለም ከንቱ ስራ ከማየት እየሸሸ ለእግዚአብሔር ዘውትር የሚገዛ ሆነ። ብፁዕ ጳውሎስ ከክርስቶስ ጋር ከሞታችሁ በእግዚአብሔር ቀኝ የተቀመጠው በክርስቶስ ምድራዊውን አይደለ ሰማያዊን ነገር ፈልጉ ያለውን ቃል አስቦ ሰማያዊን ስራ ወደደ። ወዳጆቼ ሆይ እረፍቱ ሐምሌ 7 ቀን የሆነ የቅዱስ አፈ በረከትን ጊዮርጊስን ዜናውን ነግራችሁ ዘንድ ህሊናዬ ግድ ይለኛል። ነገር ግን የጠላት ዲያብሎስን ውጊያውን ሰልፉን ሁሉ ያሸነፈ የዚህን ኃያል ክብር ጀምርና እናገር ዘንድ እፈራለሁ። በስጋ ከመዋጋት በነፍስ መዋጋት ይከብዳልና። የስጋ ውጊያ ጦርነት ከስጋውያን ጋር ነው፣ የነፍስ ውጊያ ግን ከመናፍስት ጋር ነው። አሁንም ምስጋናዎቹን ለመናገር የእውቀቴን ጉድለት የልቡናዬንም ድካምን ያውቃለሁና፣ ይልቁንም ሀሳቤ ደካማ አንደበቴም ጸያፍ ነው። ነገር ግን በዚህ ኮከብ ብርሃን ልቡናዬን ያበራልኛል። እውቀት ለጎደለው አንደበቴም ኃይልን ይሰጠው ዘንድ የአባታችን ጊዮርጊስ የበዓሉ ደስታ ለጠራቸው ክርስቶስን ለሚወዱ ምእመናንን የሚጣፍጥ ገድሉ ድንቅ ታምራቱን በትንሹ እናገር ዘንድ እግዚአብሔርን ተስፋ አደርጋለሁ። ሐሰት ያይደለ እውነትን በእውቀት መሻት እናገር ዘንድ ይስጠኝ። የሚገባውንና የምናገረውንም አስባለሁ። እርሱ ለጥበብ መሪ ለጠቢባንም መቅኛቸው ነውና የአምላካችን ክርስቶስ ስዕልና ማደሪያ የሆነ የአባታችን የጊዮርጊስን ስራው እናገር ዘንድ አባታችን ጊዮርጊስ የሚያበራ የክብር ኮከብ የኢትዮጵያ ብሩህ ፀሐይ ስሙ የሚጣፍጥ ምግባሩ የሚቀና ነው። ከአብ ከወልድና ከመንፈስ ቅዱስም ሞገስን ያገኘ እርሱ የሃይማኖት መምህር የቤተ ክርስቲያንም መሰረት ነው። ከእነርሱ ዘንድ የማሸነፍ ጋሻን ተቀበለ። የቤቱ አገልጋይ የሆን ዘንድ አብ የመረጠው የመሰዊያው ካህን የሆን ዘንድ ወልድ የወደደው የሕጉ አስተማሪ የሆን ዘንድ መንፈስ ቅዱስ ያከበረው ይህ አባታችን ጊዮርጊስ ነው። በዘመናቸው አባቶቻችንን እናመስግናቸው ይለን ዘንድ የሲራክ ልጅ ኢያሱን ዛሬ ልንጠራ ይገባናል። እግዚአብሔር ብዙ ክብርን ሰጥቷቸዋልና ክብሩም ከዓለም መፈጠር አስቀድሞ ነው። እኛም እንደዚሁ በእውቀቱ እውነተኛ ካህን የተባለ የቋንቋዎች አባትና የጥበባት ባህር አባታችን ጊዮርጊስን ዛሬ እናመስግነው። በጥበቡ መካሪ ነው። በትንቢቱም በውስጡ ያለ የቃሉን ጥበብ ይነግራል። የቃሉ ጥበብም እንዳማረ መሰንቆ ነው። የንባቡም ምስጋና እንደ ወይን መጠጥ ደስ ያሰኛል። ከተሳሉ አበውም አንዱ እርሱ ነው። ያልተረሳችበት ጽድቁ ለዘላለም ከልጆቹ ጋር ጸንታ ትኖራለች። ርስቱ በልጆቹ ላይ መልካም ነው። የሚናገሩበት ስምን ተወ። ሕዝቡም በጥበቡ ተናገሩ። ወንጌላዊ ካህን ጊዮርጊስ ያለ መለያየት የሥላሴን ሶስትነት ያለ መጨመር የመለኮትን አንድነት የሚናገር ነው። በሰው ባህሪ መለኮትን በወለደች በድንግል ምስጋና ማህሌት የሚቆምና የሚያመሰግን ጊዮርጊስ ካላውያን ጋር የሚከራከር የካህዲያንንም ራስ በቃሉ ሰይፍ የሚቆርጥ ነው። ጊዮርጊስ እንደ ሙሴ የኦሪት አስተማሪ፣ እንደ ሄኖክም የተሰወረውን የሚያይ፣ እንደ ኤልያስም ለአምላኩ ሕግ የሚቀራ፣ እንደ ኢሳያስም ቃሉ ከፍ ያለ ነው። ጎልያድን የገደለው አዲሱ ዳዊት ይህ ነው።
በጎልያድም የተመሰሉ ዲያብሎስና ሰራዊቱ ናቸው። የመንግስተ ሰማያትን መክፈቻዎች የተቀበለ ጴጥሮስ ይህ ነው። ከኢየሩሳሌም እስከ አልዋሪቆን ያስተማረ ልሳነ እፍረት ጳውሎስ ይህ ነው። በዚያም የብርሃን እናት እመቤታችንን አያት። ከነቢያት የትንቢት ወለላ የጠገበ ከሐዋርያትም የትምህርታቸው ምንጭ የጠጣ ነው። ጊዮርጊስ የእውቀት ባህር፣ የበጎ ህሊና ምንጩ፣ የምክር መገኛ፣ የምስጢርም ወንዝ ነው። በመለኮት ጨውነት የጣፈጠ በሃይማኖትም ቅባት የታተመ ነው። እንደ አሳፍ አመስጋኝ፣ እንደ ዮሴፍም የተሰወረውን የሚያይ፣ እንደ ዝራ ሱቱኤልም ልቦናውን ያጸና፣ እንደ ዳንኤልም ፈራጅ ነው። ይህ ብሩህ ፀሐይ በእግዚአብሔር ሰማይ በጠፈር የሚያበራ ነው። ይህች ቅድስት ይህችም ቅድስት ቤተ ክርስቲያን ናት። በብርሃን ቀን እንደ ሙሉ ጨረቃ በደመና ውስጥ እንደሚያበራ ኮከብም እንዲሁ ቤተ ክርስቲያንን በትምህርት ብርሃን አስጌጣት። መዓዛውና ፍሬው ልዩ ልዩ ቢሆን የገነት ተክል ነው። በጽዮን የሽቱ መያዣ የሚጠበቅ ርሄ የተባለ ሽቱ ነው። ከብር መድረክ ላይ የቆመ ንጹሕ የወርቅ አምድ ነው። የመልኩ ደም ግባት የሚያስደንቅ ክብሩም ድንቅ የሚሆን የህንድ ድንጋይ ነው። ሰንፔር በተባለ እንቁ ላይ የተሰራ የእንቁ ድንጋይ ነው። በጠራ ወርቅ የተጠጋ እብነ ጳዚዮን ነው። በትምህርቱ ብርሃንነት የኢትዮጵያን ምድር ያስጌጣት ከፖሩሄም የተገኘ ሶፎርና ሶም የተባለ እንቁ ነው። በሙሽራው አንገት ላይ እንዳለ ዝርግፍ ወርቅና በሙሽራው ራስ ላይ እንዳለ የእንቁ አክሊል ቤተ ክርስቲያንን በቃሉ ብርሃንነት አስመካት። በነገስታት ራስ ላይ እንዳለ ወርቅ አክሊልና በገዢዎች ጣት ላይ እንዳለ የብር ቀለበት ነው። ለቤተ ክርስቲያን የድርሳኑ መጽሐፍ ሰጣት። በሙሴ የሕግ መጽሐፍትና በነቢያት ትንቢት አጣፈጣት። በሐዋርያት የትምህርታቸው ትእዛዝና በድንግል የምስጋና ማህሌት አጸናት። በትጉሃን የታላቅነት ዜና፣ በአሸናፊዎች ሰማዕታትና በቀዳሚያን መነኮሳት ገድልም አስደሰታት። ጊዮርጊስ በሰርግ ቤት እንዳለ የምስጋና መሰንቆ በበዓል ጊዜ እንደሚሰማ መለኮትም በገናም ነው። በአፉ እስትንፋስ በደብረ እግዚአብሔር የሚሰማ የሀገር ደስታም ነው። ጊዮርጊስ በልቡና እርሻ ላይ ሕግን የሚዘራ ጥበበኛ ገበሬ ነው። የቃሉን ፍሬ ስለ አንዱ ፈንታ 30 60 መቶ እጥፍ አፈራለት። አሁንም እግዚአብሔር ያመሰገነውን ምን አመሰግናለሁ? ጸሎቱና በረከቱ የሃይማኖቱ ኃይል በልቡ አድራ ያለች የአምላኩ የፍቅር ወላፈን በጸሎቱ ስለታመንን በእኛ ላይ ትኑር ለዘላለሙ አሜን። ክርስቶሳውያን ወንድሞች ሆይ ልደቱ እንዴት እንደሆነ ነግራችሁ ዘንድ ይገባል። አባቱ ከተከበሩ ወገኖች ወገን የሆነ ስሙ ሕዝበ ጽዮን የተባለ መጻሕፍትን የሚያውቅ ነው። እናቱም ከወለቃ ሹማምንት ወገን የሆነች ስሟ እምነ ጽዮን ነው። ሸግላ በተባለች ሀገር የሚያበራ ኮከብ ከእነርሱ ተወለደ። እናቱም እግዚአብሔርን በመፍራት አሳደገችው። በጥበብና በኃይልም ጸና። የእግዚአብሔርንም መንፈስ ከእርሱ ጋር ይሄድ ነበር። በመጽሐፈ መሳፍንት እንደተነገረ ያችም ሴት ልጅ ወለደች። ስሙንም ሳምሶን ብላ ጠራችው። ያንንም ሕፃን ከእግዚአብሔር ባረከው። የእግዚአብሔር መንፈስ በስራና በስታሄል መካከል ባለው በዳን ሰፈር ከእርሱ ጋር ይሄድ ነበረ። እንደዚሁም እግዚአብሔር ይህን ሕፃን ባረከው። የተመረጠ ሰማዕት ጊዮርጊስን በመማጸን ስሙንም ጊዮርጊስ ብለው ጠሩት፣ ሰየሙት። እንደ ልጆችም የሚታወቅ አይደለም፣ እንደ ጓደኞችም አይጫወትም ነበር። የመምህራንን መንገድ ይከተል ነበር እንጂ ወደ ቤተ ክርስቲያን ይሄድ ነበር። አባቱም እግዚአብሔርን የሚወድድ ቁጥሩ በቤተ መንግስት በድንኳን ካሉ ካህናት ጋር ነበር። ልጁን በጥሩ አስተዳደግ አሳደገው። ጥቂት ባደገም ጊዜ ወደ ጳጳሱ ዲቁና ሾመው። ከዚህም በኋላ በንጉሱ ዳዊት ዘመንና የሐይቅ አቃቤ እሳት ሰረቀ ብርሃን በተሾመበት ዘመን በሐይቅ ባህር ወደምትገኝ የእስጢፋኖስ ገዳም ላከው። የዚያችም ደሴት ካህናት እጅግ ጠቢባን፣ ለማንበብና ለመተርጎም መጻሕፍትን የሚያውቁ ደጋጎች ነበሩ። ስለዚህም ወደ እነርሱ ላከው፣ ያስተምረው ዘንድ ለመምህር ሰጡት። ጊዮርጊስ ግን ለማጥናት ዘገየ፣ የእግዚአብሔር ቃልም አልገባውም። ይህም ስለ ኃጢአቱ አይደለም፣ የእግዚአብሔር ስራና ጌትነቱ በእርሱ ላይ ይገለጽ ዘንድ ነው እንጂ። ጸጋ ያለ መከራ አይሰጥምና ያለ መፈተንም ማብዛት አይቻልም። ደቀ መዝሙርቱ በጠየቁት ጊዜ ጌታችን እንደተናገረ ይህ እውር በማን ኃጢአት ተወለደ? በራሱ ነው ወይስ በወላጆቹ አሉት። እርሱም አልበደለም፣ ወላጆቹም አልበደለም፣ የእግዚአብሔር ስራ በእርሱ ላይ ይገለጽ ዘንድ ነው እንጂ አላቸው። ሐዋርያት ትም መንፈስ ቅዱስ እስኪወርድላቸው ድረስ በትንሽ እውቀት ነበሩ፣ በመጻሕፍት ያለውን ገና አላወቁምና ተብሎ እንደ ተጻፈ እንዲሁም ጊዮርጊስ የመጻሕፍትን ቃል በመጠኑ በማወቅ ኖረ። ጸሎትና በረከቱ ከሁላችን ጋር ይሁን፣ አሜን። ምዕራፍ 2 ሌሎች ጓደኞቹም በትምህርት ሲበልጡ ሲቀድሙት ባየ ጊዜ እጅግ አዘነ። ከዕለታት በአንድ ቀን ወደ ቤተ ክርስቲያን ሄደ። መድኃኒታችንም በወንጌል አምናችሁ የምትለምኑት ሁሉ ታገኛላችሁ፣ ትቀበላላችሁም ያለውን ሰማ። ሁለተኛም ሐዋርያት በምትጸልዩበት ጊዜ ተጠራጣሪዎች አትሁኑ፣ የተመኘኸውን ለምን ይፈጸምልሃል ሲሉ ሰማች ለምን ይፈጸምልሃል ሲሉ ሰማቸው። ዳግመኛም ከኪዳን ቃል ያለ ጥርጥር የምንለምነውን ይሰማናል ሲል ሰማ።
ከዚህም ጋር መንፈስ ቅዱስ ይህ ጥበብና እውቀት ከወዴት ነው ያለውን የሰለሞንን ቃል አሳሰበው። ወደ እግዚአብሔር አመለከቱ የለመንሁትም በፍጹም ልቤ ሁሉን በቃል የፈጠርህ በጥበብህም ሰውን የፈጠርህ የአባቶቻችን አምላክ የምሕረት ጌታ በጌትነት የምትኖር ጥበብ ስጠኝ፣ ከእውነትህም የተነሳ አትናቀኝን አገልጋይ ይህ አገልጋይ ልጅ ነኝና አልሁ። ከዚህም ለስም አጠራሯ ክብር ይግባትና በእመቤታችን ስዕል ፊት እንባንም በማፍሰስ በጾምና በጸሎት እንደ መንኮራኩርም በስግደት ከልቡ እንዲህ እያለ ወደ እግዚአብሔር ይለምን ጀመር። አቤቱ የተሰወረ ጥበብህን ግለጽልኝ፣ የማስተዋልና የምክር መንፈስ፣ የጤናና የኃይል መንፈስ፣ እግዚአብሔርን የመፍራት መንፈስ የሆነ መንፈስ ቅዱስን ስጠኝ። ምስጋናህን ይናገሩ ዘንድ አፌና ከንፈሮችን ግለጥ፣ ጌትነትንም አመሰግን ዘንድ ምስጋናን በአፌ ምላ። ቃልህን ለማወቅ ምስጢርህንም ለመረዳት የልቦናን አይኖች ያብራልኝ። ምስጋናህንም በአፌ ጨምር፣ ከንፈሮችም ደስ ብሏቸው ስምን ያመሰግናሉ። አቤቱ የምሻውን የሚፈልገውን ፈጽምልኝ። ይኸውም የእግዚአብሔርን ቃል መሻት ነው። ለማንበብና ለመተርጎም አዋቂና አስተዋይ የሆን ዘንድ በቸርነትን በመለኮት ጨው የጣፈጥኩ አድርገኝ። ዳግመኛ መጻሕፍት ከማወቅ ሳይሆን ከተርጓሚዎች እንደሰማ በድርሳን ያለውን ጸሎት ጸለየ። የየዋህ አቤልን መስዋዕትና የጻድቁን ነሆን ቁርባን የተቀበልኩ ሆይ ጸሎቴን ተቀበል፣ ልበናዬንም ቸል አትበል አለ። አቤቱ የዓለም አባቶች ቁርባናቸውን የተቀበልክ ልመናቸውን የሰማ ሰማኝ። እኒህም አብርሃም ይስሐቅና ያዕቆብ ናቸው። አቤቱ ሙሴን ስለ ሕዝቡ አሮንንም ስለ መቅሰፍት የነዌ ልጅ ኢያሱንም ፀሐይን በገባውን ጨረቃንም በኤሎን ባቆመ ጊዜ ዳዊትንም በኢያቡሳዊው በኦርና አውድማ ሰለሞንንም በገባውን በጸለ ጊዜ የሰማውን ስማኝ። ኤልያስን በቀርሜሎስ ተራራ ኤልሳዕንም በውሃ ምንጮች ሕዝቅያስንም ስለ ደዌው ዳንኤልንም በአንበሶች ጉድጓድ ውስጥ ሶስቱ ሕፃናት በእሳት ምድጃ ሐናንም በምስክር ድንኳን የሰማሃት ስማኝ። ሕሙማንን ይፈውሷቸው ሙታንንም ያስነሷቸው ዘንድ በሕሙማን ላይ እጃቸውን በጫኑ ጊዜ አባቶቻችን ሐዋርያት ጸሎታቸውና ልመናቸው እንደሰማቸው ጸሎትና ልመናዬን እንዲሁ ስማ። በፍርድና በመከራ ቀን በኃያላን ነገስታት ፊት ድል የሚነሱ ሰማዕታትን እርኩሳን መናፍስት ካደሩባቸው ሰዎች የተነሳ የመከራ ፈተና በመጣችባቸው ጊዜ ገዳማውያን መነኮሳትን የሰማሃቸው ስማኝ። አቤቱ በየዘመናቸው የሁሉንም ጻድቃ ጸሎታቸውና ልመናቸው እንደተቀበልክ የኔንም የኃጢአተኛውን ጸሎትና ልመና በቸርነት ተቀበልልኝ ለዘላለሙ አሜን። ከዚህ ሁሉ ጋር በልቡና ካለ ከሃይማኖቱ ሰዋትነትና ከጸሎቱ መቀጠል የተነሳ እምባው ወዙ እንደ ደም ይፈስ ነበር። ያን ጊዜም ጸሎቱ ከክሩቤል የምስጋና ባለመሆኑነት ጋር ቆመች። የእንባውንም መጠጥ በሱራፌል የመሰዊያ ጽዋ ተቀዳ። እነሆም የዓለም ሁሉ ንግሥት በራእይ ተገለጠችለት፣ እንዲህም ብላ ተናገረችው፦ ራስህን አንጻ፣ ነፍስንም ቀድስ፣ ያለ እንቅልፍም በትጋት ተዘጋጅ። ወደ እርሱ የምትመለስበትንም ቀጠሮ ሰጠችውና ከእርሱ ተሰወረች። ይህንን በነገረችው ጊዜ ያን ጊዜ በመንፈስ ቅዱስ ሆነ። እግዚአብሔርም ለሙሴ ወርደ ሕዝቡን ስራ አስተዳድር፣ ዛሬና ነገ ራሳቸውን ያንጹ፣ ልብሳቸውን የሚጠቡ እስከ ሶስት ቀን ተዘጋጅቶ ይጠብቁ። እግዚአብሔርም ወደ ደብረ ሲና ይውረድ ያለውን በእርሱ ተፈጸመ። እንዲሁም ንግሥት እመቤታችን ራሱን ያነጻ ዘንድ ጌርጌስን አዘዘችው። ልመናውን ለመፈጸም ፈቃዱንም ለማዳመጥ የምትመለስበትን ቀጠሮ ሰጠችው። ከዚያም በሮማይስጥ የአብ ወር በተባለ በ14ኛው ቀን የቀጠረችው ቀጠሮ ደረሰ። ይኸውም በኢትዮጵያ አቆጣጠር ነሐሴ 21 ቀን ነው። ሁልጊዜም ድንግል የዓለም ሁሉ ንግሥት የምትሆን ከሦስቱ አካላት አንዱ አካል ሕያው እናት እመቤታችን ማርያም ወደ እርሱ መጣች። ከእርሷም ጋራ ኪሩቤልና ሱራፌል በየነገዳቸው አርባብና አረባዋት በአንድነታቸው ማህበረ መላእክትን በየስርዓታቸው የተመሰገነች እርሷን እየቀደሱ የከበረች እርሷን እያመሰገኑ ከእርሷ ጋር ነበሩ። የመላእክት አለቃና መጋቢ ብሉይ ሚካኤልም የመስቀል ምልክት ያለበት የወርቅ ዘንግ በእጁ ይዞ በቀኟ ቆሞ ነበር። በጌታችን ክርስቶስ ምስጢራት የታመነ የአምላክን ሰው መሆን ያበሰረ ገብርኤልም መልኩ እሳት በሚመስል ጽዋን በእጁ ይዞ በስተግራ ቆሞ ነበር። ሕፃኑ ጊዮርጊስም የዓለም ሁሉ ንግሥትን ከኃያላን ሠራዊት ጋር ባያት ጊዜ በግንባሩ ወደ ምድር ወደቀ፣ እንደ ሞተም ሰው ሆነ። ያን ጊዜም የምትራራ እመቤታችን ዳሰሰችው፣ ተነሳ፣ ሕሊናውም ተመለሰለት፣ በእግሩም ቆመ። የመረጥሁህና የልጄ ወዳጅ ጊዮርጊስ ብላ በስሙ ጠራችሁ። ከእውቀት ወዝ የመጣና ከጥበብ ምንጭ የተገኘ ከመለኮት ባህር የተቀዳ ይህን ንጹሕ ጽዋን ካጥንሳ ጠጣ። ለስም አጠራሯ ሰጊድ ይሁንና የዓለም ሁሉ ንግሥት እመቤታችን ያን ጊዜ በቀኝ እጇ ሰጠችው። ሳይጠጣውም ወደ ውስጡ ተመለከተ። የጽዋ የጠጣ አይኮነንም ከሕይወት ባህር ተቀድቷልና የሚል መጽሐፍን አገኘ። ያን ጊዜም ብፁዕ አፈ በረከት ጊዮርጊስ ያን መንፈሳዊ መጠጥ ጠጣ። በአፉም ውስጥ ከማርና ከስኳር የሚጥምና ከወተት የበለጠ የሚጣፍጥም ሆነ። ከቅባትም የሚያለመልም ከወይንም የሚያስደስት ሆነው
ይኸውም በዮሴፍ ቤት በጽርሐ ጽዮን ሐዋርያት የጠጡት መንፈሳዊና ሰማያዊ መጠጥ ነው። በበዓለ ሃምሳ ከጠጡት ያልተለየ ነው። ይኸውም የሚናገር እሳት፣ የሚድን እሳት፣ የሚያድን እሳት፣ መለኮታዊ እሳት ነው። ወንጌላዊ ሉቃስ በሐዋርያ ሥራ እንደተናገረ አምሳኛውን ቀን በተፈጸመ ጊዜ ሁሉም አንድነት በአንድ ቦታ ተሰብስበው ሳሉ ድንገት ከሰማይ እንደ አውሎ ንፋስ ድምፅ ያለ ድምፅ ከሰማይ መጣ። ወንጌላዊ ሉቃስ በሐዋርያ ሥራ እንደተናገረው በአምሳኛው ቀን በተፈጸመ ጊዜ ሁሉም አንድነት በአንድነት ቦታ ተሰብስበው ሳሉ ድንገት ከሰማይ እንደ አውሎ ንፋስ ድምፅ ያለ ድምፅ መጣ፣ የነበሩበትንም ቤት መላው። እየተጎረደ እንደሚሄድም እሳት የተከፋፈሉ የእሳት ላንቃዎች ታዩአቸው፣ በሁሉም ላይ አደረባቸው። ሁሉም ኃይል የሚሆናቸውን መንፈስ ተሞሉ። ይናገሩም ዘንድ መንፈስ ቅዱስ እንዳደላቸው መጠን የራሳቸው በአገሩ ሁሉ ቋንቋ ይናገሩ ጀመር። በአገሩ ሁሉ ቋንቋ አናገራቸው። ለዚህም አባት ጊዮርጊስ ቤተ ክርስቲያንን ያስጌጠበት የመጻሕፍት ምስጢራት የማኅሌትና የድርሳናት ቃል ምስጋናዎችን ሁሉ ገለጠለት። ቅዱስ ጳውሎስ እንደተናገረ ለእያንዳንዱ በመንፈስ ቅዱስ የሚሰጠው ስጦታ ልዩ ልዩ ነውና ለሁሉም ጌታ እየረዳ እንደ እድሉ ይሰጠዋል። ለእያንዳንዱ እንደሚገባውና እንደሚጠቅመው በግልጥ ይሰጠዋል። የጥበብ ቃል የሚሰጠዋል፣ በመንፈስ ቅዱስ የእውቀትን ቃል የሚሰጠዋል፣ በመንፈስ ቅዱስ ሃይማኖትን የሚሰጠዋል፣ ደዌ የመፈወስ ስልጣን የሚሰጠዋል፣ የእርዳታና የኃይል ስራ የሚሰጠዋለሁ፣ ትንቢት መናገርን የሚሰጠዋል፣ በመንፈስ ቅዱስም ትርጓሜ ማወቅ የሚሰጠዋለሁ፣ የሀገርን ቋንቋ እንዲያውቅ ትርጓሜ የሚሰጠዋለሁ። በዚህ ሁሉ ሁሉንም የሚረዳችሁ መንፈስ ቅዱስ አንድ ነው። ይህንንና ይህን የመሰለውን ሀብት አባታችን ጊዮርጊስ የዓለም ሁሉ ንግሥት ከምትሆን ከእመቤታችን ልጅ በልጇ ፍቃድ በአባቱ ፍቃድ በመንፈስ ቅዱስ ፍቃድ ተቀበለ። አፈ በረከት አባቴ ጊዮርጊስን ከቅዱሳን በማን መስለዋለሁ? ነቢይም ባልሁት ጊዜ ከነቢያት ይበልጣል፣ ሕግንም የሰራ ሁሉ የሰራ ብለው ከእነርሱ ጋር እርሱ ይበልጣልና። እዝራ ሱቱኤል ከሊቃነ መላእክት በአንዱ እጅ ጽዋን ጠጣ። ራሱ ራሱ እንዳለ በማግስቱም ቃል መጣ፣ ጠራኝ። እዝራ አፍህን ግለጥ፣ የማጠጣህን ጠጣ አለኝ። አፌን ገለጥኩ፣ ከፈትኩ። መልኩ እሳትን የሚመስል ውሃን የተመላ ጽዋንም አጠጣ፣ ተቀበልኩ፣ ጠጣውም። ልቤም ፈጽሞ ጥበብን ተናገረ፣ በልቤም ላይ በረታ። ነፍሴም ትጠብቀውና ታስበው ነበር። አፌም ተገለጠ፣ ተከፈተ፣ ዝምም አላለም። ይህ ጊዮርጊስም በሊቃነ መላእክት በእመቤታችን ጽዋን ጠጣ። ሄኖክም በዚያ ቦታ የማይቆጠር የጽድቅ ምንጭን አየሁ። የጥበብ ምንጮች የሚከቡታል፣ የተጠሙት ሁሉ ከርብርቱ ይጠጣሉ፣ ጥበብ ይመላሉ አለ። ብፁዕ የሆነ ጊዮርጊስ ግን ከጥበብ ምንጭ ጠጣ። ይኸውም የጥበባትን ፈጣሪ ከወለደች መሀል እጅ ነው። ፈጽሞ ጥበብን ተመላ። ኢሳያስም አለ፣ ከሱራፌል አንዱ ወደ እኔ ተላከ። ከመሰዊያ በጉጠት የወሰደው ፍም በእጁ ነበር። ከንፈሮቼ እንዳስስ ያስነካኝ፣ እነሆ ከንፈሮቹን አስነካው፣ ኃጢአትህን አራኩል፣ በደልህንም ያነጻሃል አለኝ። አፈ በረከት ጊዮርጊስ ግን ኪሩቤል የሚያመሰግኑት ሱራፌልም የሚቀድሱ እሳተ መለኮትን የወለደች የእመቤታችን ከእሳት ጽዋ ከንፈሩን አስነካችሁ። ሕዝቅኤልም አለ፣ የሰው ልጅ ሆይ ከሰጠው ከዚህ መጽሐፍ አፍህ ይብላ ሆድህም ይጥገባልኝ። በላኋት በአፌም ውስጥም እንደማር ጣፈጠች፣ በዋጥኋትም ጊዜ በሆዴ መራራ ሆነች። ጊዮርጊስ ግን ከሕይወት ምንጭ ውሃ ይህን መጠጥ በቀመሰ ጊዜ በአፉ ውስጥ የጣፈጠች ሆነችለት። በጠጣትም ጊዜ ልቡናውን ጥበብና ምክርን ተናገረ፣ በልቡናው ላይ የጸና ሆነ። እርሱ ከነቢያት እንዲበልጥ የተገለጠ ስራ ነውና ለእነርሱ በመላእክት እጅ ሀብት ተሰጣቸው። ለጊዮርጊስ ግን መላእክትን በፈጠረ እናት እጅ ተሰጠው። ከመንፈሳቸውም የእግዚአብሔር መንፈስ ይበልጣል ተብሎ እንደተጻፈ ጌታችንም በወንጌል ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ተመኙ አላዩም፣ እናንተ የምትሰሙትን ሊሰሙ ተመኙ አልሰሙም አለ። የእውቀት መጻሕፍትን የበሉ መለኮታዊ ሕይወት ያለው ጽዋንም የጠጡ አባቶቻችን ነቢያትና ሐዋርያት የእድላቸው ሀብት ከእግዚአብሔር ዘንድ በሚገኝ ጸጋ እድል በአባታችን ጊዮርጊስ ላይ ተፈጸመ። አስቀድመን እንደተናገርን የሚረዳቸው አንድ መንፈስ ቅዱስ ነውና ጸሎትና በረከቱ ከሁላችን ጋር ይሁን፣ አሜን። ከከበሩ አባታችን አባ ጊዮርጊስ ዘጋስጫ ረድኤት በረከት ጌታችን መድኃኒታችን ኢየሱስ ክርስቶስ ይክፈለን። በአማላጅነታቸው በረዴታቸው አገራችን ኢትዮጵያን ጽኑ ሰላም ያድርጉልን። ዳሯን እሳት መሀሏን ገነት ያድርጉልን። ቅዱስ ቤተ ክርስቲያናችን መላውን ህዝበ ክርስቲያን ጸልዩልን። በጸሎታቸው አስቡን ያሉትን ሁሉንም በገዳሙ በየሆስፒታሉ በየእስር ቤቱ ያሉትን ሁሉ በምሕረት በቸርነቱ ይጎብኝልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች
እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ለዛሬ፣ በደላችን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማህፀንሽን ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን እግዚአብሔር ኃይል ታላቅ ነውና ለዘላለሙ በእውነት መንግሥተ ሥላሴ ዘላለም ናት።